እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ሲል ይጀምራል የጠቅላይ ሚኒስትር አብይ አህመድ መልእክት። ስለ መስቀል በዓል ስናነሳ አንድ መታሰብ ያለበት ጉዳይ አለ። ከፈተና በኋላ ድል፣ ከጨለማ በኋላ ብርሃን፣ ከመውደቅ በኋላ መነሳት እንደሚኖር፣ የጠፋ ሁሉ ጠፍቶ እንደማይቀር የመስቀሉ ታሪክ ያስተምረናል። ባለፉት 3 አስርተ ዓመታት የኢትዮጵያዊነት ስሜት ከልባችን ላይ እንዲፋቅና ስለ ሀገር ያለን ፍቅር ከውስጣችን እንዲጠፋ በብዙ መልኩ ሴራ ተሰርቷል። እርስ በርስ በጥርጣሬ እንድንተያይ ብዙ ተንኮል ተጎንጉኗል። በደስታም ሆነ በሐዘናችን፣ በድልም ሆነ በችግራችን አንድነትና ኅብረታችንን እንዳናስቀድም ተደርገናል። ምኞትና ፍላጎታችን በክልልና በብሔር ዙሪያ ብቻ ታጥሮ ትልቁን ሀገራዊ ምስል እንዳናስተውል ተሞክሯል። ሳይወዷት የመሯት ጠላቶቿ ኢትዮጵያ በትንሽ በትንሹ እየፈረሰች እንደሆነ እያሰቡ ይደሰቱ ነበር። አሁን ያለችው ኢትዮጵያ እኛ ብቻ እንድናስተዳድራት የተሰራች ናት፣ እስከፈቀድን ድረስ የምትኖር፣ በሌላ እጅ ከገባች በቀላሉ የምትፈርስ ናት እያሉ በእብሬት አፋቸውን ሞልተው ይናገሩ ነበር። ሕዝባዊ አንድነታችን ላልቶ እንደተበጠሰና እነርሱ በፈለጉት ጊዜ ሀገራችንን በቀላሉ ሊያፈርሷት እንደሚችሉ ደጋግመው ዝተዋል። ዳሩ ግን ሁሉም ነገር እንደተናገሩት አልሆነም። ኢትዮጵያዊነት እንደ ክርስቲያኖች መስቀል የመለያየት አፈር የተጫነው ቢመስልም አልጠፋም። አንድነታችን የሰለለ ቢመስልም አልተበጠሰም። ለሀገር ያለን ቀናይነት የተዳፈነ ቢመስልም አልቀዘቀዘም ነበር። ኢየሱስ ክርስቶስ የተሰቀለበት መስቀል በክርስቲያኖች ዘንድ የፈውስና የኃይል ምንጭ ተደርጎ ይታመናል። ለሕመማቸው ፈውስን፣ ለመከራ ጊዜያቸው ጽናትን፣ በተሰበሩ ጊዜ ብርታትን፣ በተበታተኑ ጊዜ ኅብረትን አምጥቶላቸዋል። ይህ ሁኔታ ያላስደሰታቸው የዚያ ዘመን ጨቋኞች ሴራ ሲያስቡ ዋና ትኩረታቸውን ያደረጉት የመስቀሉን ደብዛ ለማጥፋት ነበር። ከሰው ደብቀው ቀበሩት። ቦታውንም የቆሻሻ መጣያ እንዲሆን አዘዙም። ለ300 ዓመታት ከነዋሪው ቤትና ከየሰው ግቢ ተጠርጎ የሚወጣው ቆሻሻ እየተጣለበት ቆይቶ ግዙፍ ተራሮችን መሰለ። ነገር ግን ክፉዎቹ እንዲህ ለክፋት መትጋታቸው በመስቀሉ ቤዛነት የሚያምኑትን አላሸነፈም። ተራራ ንደው፣ ቁልሉን ደርምሰው፣ አቧራውን ጠርገው መስቀሉን ከማግኘት አላገዳቸውም። ባሳለፍነው ዓመት አሸባሪው ጁንታና የኢትዮጵያ ጠላቶች በሐሰት ፕሮፓጋንዳቸው የሀገራችንን ስም ሊቀብሩ ተባብረው ሲሰሩ ነበር። በውሸት የተቀመሙ ዜናዎቻቸውን በሚያሰራጩባቸው ሚዲያዎች አማካኝነት ያልተፈጠረውን ተፈጠረ፣ ያልሆነውን ሆነ እያሉ በዓለም አቀፍ መድረኮች ላይ ኢትዮጵያ ቀና ብላ እንዳትታይ አቅማቸው የፈቀደን ሁሉ አድርገዋል። ዓላማቸው ግልጽ ነው። የእነርሱ ጥቅም የሚከበረው በእኛ መሸነፍ ውስጥ እንደሆነ ያውቃሉ። በውንጀላዎቻቸው ተሸንፈን ጉልበታችን ሲብረከረክ በቀላሉ እጅ እንሰጣለን፣ ለእኩይ ፍላጎታቸው ተገዢ እንሆናለን ብለው አስበዋል። በተሸናፊነት ስነ ልቦና ውስጥ ገብተን ዳግም በእግራችን መቆም ካልቻን ያኔ እስከ መጨረሻው የእነሱ ጥቅም ባሪያዎች ሁነን እንደምንቀር ጠንቅቀው ያውቃሉ። ስለዚህም የቻሉትን ያህል የውሸት ቆሻሻ ሰብስበው የእኛን እውነት የሚጋርድ ግዙፍ ተራራ መፍጠር ችለዋል። መስቀሉን አርቀው የቀበሩ ሰዎች መስቀሉ ለዘላለም እንደተቀበረ የሚቀር መስሏቸው ነበር። መስቀሉ አፈር ተጭኖት ስለተከለለ ትውስታው ከምድረ ገጽ እንደሚሰረዝ፣ እምነቱ ከክርስቲያኖች ልብ ተፍቆ እንደሚጠፋ አስበዋል። ነገር ግን ሐሳባቸው እውነት የመሰለው እንደ ንግሥት ኢሌኒ ያሉ ብርቱዎች መስቀሉን ፍለጋ እስኪነሱ ድረስ ብቻ ነው። የእነርሱ ዓላማ ስኬት የተመሰረተው በሌሎች ስንፍና ላይ በመሆኑ ብርቱ ፈላጊዎች ቆርጠው በተነሱ ጊዜ የመስቀሉ መጥፋት ጉዳይ ያከትምለት ጀመር። ጠፋ ጠፋ የሚለው ዜና ተገኘ በሚለው ዜና ተተካ፣ እንደ ተተካም ቀረም። ንግሥት ኢሌኒ መስቀሉን ለመፈለግ በተነሳችበት ጊዜ ነገር ሁሉ አልጋ ባልጋ ሆኖ አልጠበቃትም። መስቀሉ ስለ መቀበሩ እንጂ የት እንደተቀበረ እንኳን አታውቅም ነበር። በዙሪያ የነበሩ ሰዎችም መንገድ ከመጠቆም ይልቅ ተስፋ በማስቆረጥ የተጠመዱ ነበር። የመስቀሉ ጉዳይ ያበቃ ያከተመለት ጉዳይ እንደሆነ ነበር የሚነግሯት። እሷ ግን እጇን አጣጥፋ ከመቀመጥ ይልቅ እምነትና ተስፋን ይዛ በመፈለግ ጸናች። ተስፋ አስቆራጮች የነገሯትን ትታ እምነት የጣለችበትን የዕጣን ጢስ ተከተለች። ተከትላም አልቀረች። ጢሱም መስቀሉ የተቀበረበትን ትክክለኛ ቦታ መጠቆም ብቻ ሳይሆን ከብዙ ድካምና ልፋት ታድጋት። የዕጣኑ ጢስ ወደ እውነተኛ ቦታ የሚያደርስ ምልክት ሆናት። ለዘመናት በሴረኞች ተንኮል ደብዝዞ የጠፋ የመሰለው አንድነትና ኢትዮጵያዊነታችንም ወደ ቦታው እየተመለሰ ነው። ይህንን የሚያሳዩ ምልክቶች ከቅርብ ጊዜያት ወዲህ መታየት ጀምረዋል። እንደ ኢሌኒ ያሉ ጀግኖች ሴረኞች የቀበሩት የመሰላቸውን ኢትዮጵያዊነት እያወጡት ነው። ከመላው ኢትዮጵያ አያሌ ኢሌኒዎች መጥተው ታሪክ እየሰሩ ነው።
ድሮ በክልሎች መካከል የነበሩ መስመር የሳቱ ፉክክሮች አሁን በትብብር ተለውጧል። አትምጣብኝ አልመጣብህም የሚሉ ክፉ ንግግሮች ለችግርህ ደራሽኔ ነኝ በሚል ተተክቷል። በጓዳችን ተወሽቀን ስለ ጓዳችን ብቻ አብዝተን መጨነቃችን ቀርቶ ዛሬ ሀገራዊ ጥቅሞቻችንን ላለማስነካት በዓለም ፊት በአንድ ድምፅ መናገር ጀምረናል። ኢትዮጵያዊ ማንነታችን በእርግጥም በደማችን ውስጥ ስለመኖሩ አሁን በግልጽ ይታያል። ህብረታችን መለያያችን ሳይሆን የአንድነት ጌጣችን መሆኑ እንደ መስቀሉ ከፍ አድርገን አሳይተናል። አሁን ኢትዮጵያ በየተሰማሩበት መስክ ሉዓላዊነቷን ላለማስደፈር የሚባትሉ ልጆቿ ጥቂቶች አለመሆናቸውን እያየች ነው። ከጠላት ጋር አብረው ከጀርባ የሚወጓት ክፉ ልጆቿ ዕለት በዕለት ቀን ሲጨልመባቸው ወደ አመድነት ሲለወጡ፣ በተቃራኒው ለክብሯ ለሚጨነቁ ደጋግ ልጆቿ ፈተናው እየቀለለ የድል ወጋገን በመታየት ላይ ነው። የጨለማው ጊዜ ተወግዶ ብርሃኑን የፈተና ጊዜ አልፎ ድሉን የምናይበት ጊዜ ሩቅ እንደማይሆን አልጠራጠርም። የሴረኞች ምንቸት ወጥቶ የኢትዮጵያዊነት ምንቸት እየገባ ነው። የመስቀል በዓል ስናከብር ግዛታዊ አንድነታችንን ለማስጠበቅ በዱር በገደሉ የሚወድቁ እህቶቻችንና ወንድሞቻችንን እያሰብን መሆን አለበት። እነርሱ እንደ ደመራው አንድ ሆነው ለኢትዮጵያ የሚሰዉ ሕያዋን ችቦች ናቸው። ዛሬ የኢትዮጵያ ሉዓላዊነት ተጠብቆ ያለው እነርሱ በሚከሰክሱት አጥንትና በሚያፈሱት ደም ነው። በተመሳሳይ በጁንታው ጥቃት የተጎዱ ዜጎቻችንን አለሁ ልንላቸው፣ ከጎናቸው ልንቆም ይገባል። የከፈሉት ዋጋ ለኢትዮጵያ የተከፈለ ዋጋ ነው። የታመሙት የሁላችንን ህመም ነው። ከቤት ከቀያቸው የተፈናቀሉ ወገኖቻችንን መልሶ የማቋቋም፣ የፈረሱ ትምህርት ቤቶችን የመገንባትና የወደሙ ጤና ተቋማትን በምትካቸው የመስራት ኃላፊነት በእያንዳንዳችን ትከሻ ላይ የወደቀ ነው። ይህንን አውቀን ከአሁኑ ወገባችን አስረን መነሳት አለብን። ካላጎነበሳችሁ አንረዳችሁም የሚሉ ወገኞች ይኖሩ ይሆናል። ለኢትዮጵያ ሲባል ሐሞትና ከርቤ ለመጠጣት እንገደድ ይሆናል። ጥርሳችንን ነክሰን አንጀታችንን አስረን እንጋፈጠዋለን። ተጋፍጠንም እናሸንፏለን። በዓሉ የሰላም የመረዳዳትና የመተጋገዝ እንዲሆን እመኛለሁ። በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።